ኢትዮጵያንን የሚያሳድገው ነጭ አይደለም ኢትዮጵያንን የሚያሳድገው ኢትዮጵያን የሚያድ ኢትዮጵያዊ ብቻ ነው ትልቅ ህልም ሲኖርህ እዛ ህልም ላይ ለመድረስ አሁን ያለህን ፕሮብለም ፊክስ ታደርጋለህ እንደኛ ቻሌንጅ ያጋጠመዋል ብዬ አላስብም እስከ ግሪያ ሙከራ ድረስ ከተለያየ አቅጣጫዎች መጥተውብናል እኛ ምግብ በልቼ ያው ጧት ተነስቼ ወጣለሁኝ ከወጣው በኋላ መጀመሪያ ስራዬ የቶሞካን መጎብኘት ነው አይ ቲንክ ያጣጣውበት ብራንች ያለ አይመስለኝም ከዛ በኋላ ወደ ቢሮ ነው መገባው ቢሮ ከገባን በኋላ መጀመሪያ ምናረጋው ከሁሉም ድርጅቶች ማኔጅመንት ጋር ሚቲንግ አለን እንደ ፕሬፕ ታክ ሶ ዛሬ ላይ ምንድነው መሰሩት ምን ችግር አለ ብለን እናወራለን ከዛ በኋላ የቀን ዴሊ ሁሏችን ምን መስራት እንዳለብን ታስክ እናወጣለን ከወጣ በኋላ ማታ ላይ ደግሞ 11 ሰዓት ላይ ደግሞ ጠዋት ላይ እናረጋለን ብለን ያሰብናቸው ነገሮች ምን አሳካን ምን አላሳካንም የሚለውን ነገር እናወራለን ብዙ ጊዜ ከሰኞ እስከ ቅዳሜ ሱፍ ነው መልብሰው ምክንያቱም የሆነ ሚቲንጎች ላይ ሄዳለሁ ማለት ነው ሶ እንደዛሬ ጂንስ ለብሼ ካየኸኝ ከቢሮ ውጪ ሌላ ቢሮ አልሄድም ማለት ነው ሶ አልሄድም ማለት ነው ሶ ይሄን ነው እናረጋው ሚቲንግ እናረጋለን መጨረሻ ላይ ጂም ገባለሁኝ ጂም ሚኒመም እስከ 2 ሰዓት ሰራለሁኝ 2 ሰዓታት ድረስ ጂም ገብቼ ሰራለሁኝ ያው ቀጫጫ ቢሆንም ብረት ገፋለሁኝ ሶ ዴይሊ ላይፌ ይሄን ይመስላል ቢሮዬም ቢሮ ነው መኪናዬ ውስጥም ቢሮ ነው ቤቴም ቢሮ ነው ሶ ሶስቱም ቦታ ላይ ቤት ላፕቶፕ ያለ ስለዚህ የትኛውን ቦታ ላይ ሆኜ ሚቲንግ ማድረግ ይችላልው ሶ ላይፍስታይል ያን ይመስላል ቬሪ ሲምፕሊፋይድ የሆነ ላይፍስታይል ነው ያለኝ ቤት ከተመለስኩኝ በኋላ ያው ዜና ቴሌቪዥን ቁጭ ብዬ ያለ የምፈልገውን ነገር ላይ ነው ወይ ዩቲዩብ ላይ ወይ ኢንተርኔት ላይ ገብቼ ነው ማየው እንጂ ቴሌቪዥን ከፍቼ ዜና ላይ አብዛኞቹን ስለማላም ናቸው ሀብታሙን የሚያስፈራው የአንድ ቀን ፓራዳይም ሽፍት ስልጣናን አሁንን ይመጽገብ ሀብታሙን የሚያስፈራው አሁን ሀገራችን ያለችበት ሁኔታ ነው እውነት ከሆነ እኔ እንቅልፍ አጣለውኝ አሁን ለኢትዮጵያ ያለችበት ሁኔታ ያስፈራኛል ምክንያቱም አንዲት አሜሪካ እንዳደገ የአሜሪካ ውስጥ ያለው ዘረኝነት ሀገሪቱን ወይም ደግሞ ሶሳይቲውን ሀገሪቱን ምንም አላረጋትም ግን ጥቁሮችን ካየ በቃ ዘረኝነቱ በጣም ታች ወስዷቸዋል አክሰስ ቱ ፋይናንስ የላቸውም ኦፖርቹኒቲ የላቸውም የነሱ ትምህርት ቤት ምንም አልተሟላለትም እና ዘረኝነት ይሄንን ምን ያህል እነዚህ ህብረተሰብ ክፍል ምን እንዳረጋቸው ስለማስብ ኢትዮጵያ ውስጥ ላይ ደግሞ ማያቸው ነገሮች ኢትዮጵያ እንድትሆን ወይ ደግሞ ድሮ የነበረችበት ነው መመኝላትን ኢትዮጵያ ላይ አይደለም ያለችውና እሱ ያስፈራኛል ከቢዝነስ አንግልም ይሄው ነው እንግዲህ ቢዝነስ እኮ ጥሩ ቢዝነስ ለሰራ መችለው አገር ሰላም ሲሆን ከቦታ ቦታ ድረስ ብለ ስትመጣ ነውና እነዚህ ነገሮች በጣም አፌክት እያደረጉ ነው ያሉት በዛ ኤሪያ ላይ የተለያዩ ከተሞች ላይ ብራንቾች ከፍተናል እነዚህ ከተሞች ላይ ሰርቪስ መስጠት አልቻልንም ለምሳሌ ትግራይ ክልል ጦርነቱ ከመጀመሩ ሁለት ወር በፊት እዛ ነበርን መቀሌ እና ኢንተርኔት ቴስት አድርገን ሁሉ ነገር ጨርሰን ቢሮ ተከራይተን ከአዲስ አበባ ቲም እንልካለን ባልንበት ሁኔታ ላይ ነው ጦርነት የተጀመረው በዛም ሰርቪስ አቆምን ሐዋሳ ባህር ዳር ጎንደር ከፈትን ደን ባህር ዳርና ጎንደር ያለው ቢሮ ኦልሞስት ከአመት ውስጥ 3 ወር እንኳን አልሰራም ስቲል ደሞዝ እየከፈለን ያለ ነው ሰራተኞች አሉ እና ምንድነው አገር ሰላም አለመሆን ቢዝነስንም አፌክት ያደርጋል አንተ ላይ ተመርኩዞ የሚበላ ሰው አለ ሱ አሁን ላይ ደግሞ የሚጠማ የሚራብም ሰው አለና እነዚህ ሰላም አለመሆኑ ትንሽ ያሳስበናል አሁንም ወደ ጅማ ቢሾፍቱ አዳማ ኤክስፓንድ ያደረግን ያለነውና ሰላም ያለባቸው ቦታዎች ሰላም ሆነው እንዲቀጥሉ ሰላም የሌለባቸው ደግሞ ሰላም እንዲሆኑ ነው የምንመኘው ኩሩ ኦርቶዶክስ ነኝ ቤተክርስቲያንም ነው ያደኩት እዚሁ ያሬድ ቤተክርስቲያን መስቀል ፍላወር ዘማሪ ሞኜ ነው ያደኩት አሜሪካም ከሄድኩኝ በኋላም ቤተክርስቲያን ውስጥ አገለግል ነበር እዛ የተወለዱ ልጆችንም አማርኛም አስተምር ነበር ሞር እንደውም ስራ ወደ ኢትዮጵያ ከመጣሁ በኋላ እንደውም ቤተክርስቲያን የመሄዴ እንትን ቀነሰ እንጂ ኩሩ ኢትዮጵያዊ ኩሩ ኦርቶዶክስ ነኝ ምንድነው ትልቅ ህልም ሲኖርህ እዛ ህልም ላይ ለመድረስ አሁን ያለህን ፕሮብለም ፊክስ ታደርጋለህ ፊክስ እያደረክ ነው የምትሄደው
ፕሮብሌሙ ላይ ብቻ ፎክስ ፊክስ ለማድረግ የምትሞክር ከሆነ እኮ ያ ማለት መኪና ጎማ ከፈነዳ በቃ አሁን ያለብኝ የመኪና ጎማ መፈንዳት ችግር ብቻ ነው ብለ የመኪናን ጎማ ብቻ መፈንዳት ወይም ደግሞ መጣሱን ፊክስ ለማድረግ ብቻ ነው የምትሄደው። ስለዚህ ትልቁን ፒክቸር ትረሳውና ትንሽዋን ፕሮብሌም ፊክስ በማድረግ ትጠመዳለህ። ስለዚህ ትልቅ ህልም ያስፈልጋል። እኔን ራሴን የዛሬ 5 አመት እዚህ ላይ መሆን አለብኝ ብለ ትልቁን ጎል ስታስቀምጥ እዚች ጋር የነበረው ፕሮብሌም በጣም ያንስብሃል። ምክንያቱም አሁን you have big dream አይደል? ዛለ ለመድረስ ብዙ ሳክሪፋይስ እንትን ትላለና የዛን ጊዜ ይሄ ዛሬ ያለው ችግር ምንም ቦታ አትሰጠው። እኔ ማሰብ መጀመረው ማኪያቶ ስጠጣ ሚቲንጎችም ሼር እንደዛ ነው ማረጋው። ብዙ ጊዜ ምን አረጋለሁኝ አርብለት ወጣላለሁኝ ከከተማ ወጣላና ሞር ይሄ ሰው የሌለበት ጫጫታ የሌለበት ወይ ውሃዳር እንደዚህ አካባቢዎች ይደነቅ ቁጭ ላለሁኝ በዛ ቦታ ላይ ሄጄ ሁሉ ነው መመለሰው። ሁሉ ስመለስ እኔ ስክሪፕቶና ወረቀት ኦልድ ስኩል ስክሪፕቶና ወረቀት ከጄ አይለየኝም። ስለዚህ ቁጭ ብዬ ጽፋለሁኝ ማለት ነውና ነገሮችን እቺ ነገር እዚህ ጋር ባረጋት እንደዚህ ባረግ ምናምን ብዬ አስባለሁኝ። ሶ አንዳንድ ጊዜ እንደዛ ማረግበት ጊዜ አለ። አንዳንዴ ደግሞ ይሄን ነገር ላርግ ብለህ አይደለም የምታስበው ነው ወይ የነዳህም ሊሆን ይችላል ወይ ከሰው ጋር ያወራህ ሊሆን ይችላል። እንዳንተ ቢዝነስ የሚያስቡ ወጣቶች እዛ ውስጥ ያሉ ስትራግላቸው ነው ወይ ደግሞ የሆኑ መንገዶችን በዚህ መንገድ ኮ ሶሉሽን ፈጠርን ይላሉ። ሶ በዛ መሃል ላይ ኦሃ ለካት ላለ ለካ ይሄን ባረግም ትላለ። አንዳንድ ጊዜ ባንኮች ላይ ሄደ ባንኮች እንደዚህ ነገር ቆን ፈልጋለን ሲሉ አይዲያ ይመጣላል። አሃ ኦኬ ስለዚህ ይሄን ነገር ፕሮቫይድ የሚያደርግ ካምፓኒ ኢትዮጵያ ስቲልም ይለም ኦኬ ካለስ እነሱ በሚፈልጉት ደረጃ ነው አይደለም በቃ ስለዚህ ይሄን ነገር በምን ላሻሽል ይችላልው ብዬ ቁጭ ብዬ ከቴክኒካል ቲሞች ጋር ብዙ ጊዜ ከቴክኖሎጂ ጋር ተያያዘ ነገር ከሆነ በዛ መንገድ ምን ይደብት አሰራር አለ። እንግዲህ ኢትዮጵያ ውስጥ የችግር ማአት አለ። በደንብ ትልልቅ ችግሮች አሉ። ችግር አለ ማለት ለቢዝነስ ሰዎች ደግሞ ኦፖርቹኒቲ ነው ሊገቡበት የሚችሉት ነገር ነው። ግን እኔ ብዙ ጊዜ መርጣቸው ነገሮች ተመጋጋቢ ነገሮች ቢሆኑ እመርጣለሁ። ለምሳሌ አንዱ ቢዝነስ ላይ አንዱ አጋሽ ቢሆን ወይም ደግሞ ያንዱ ቢዝነስ ያንደኛው ቢዝነስ ካስተመር የሚሆንበት ነገር ነው መፍጠር የምፈልገው። ስለዚህ የሆነ ኢኮሲስተም ቢልድ ታደርጋለ። ለምሳሌ እዚህ ጋር ዛይራይድ አለ። ዛይራይድ ላይ ያሉ ትራንዛክሽኖች ሁሉም ሰው ትራንስፖርት የሚቀበለው በጥሬ ገንዘብ ነው። ስለዚህ ያንን የሚያስቀር ላኪ ፔይ ብለን ይዘን መጣን። ግን ላኪ ፔይ ለዛይራይድ ብቻ አይደለም የተሰራው ለሌላው ህብረተሰብ ክፍል ወይም ደግሞ ለሌላው ትራንስፖርት ለሚሰጥ ወይም ደግሞ ለሌላው ቢዝነስ ሊጠቀምበት የሚችል የዲጂታል ፔመንት ነው ማለት ነው። ስለዚህ አንዱ የአንዱ ተመጋጋቢ ነው። አንዳንዴ ደግሞ ኦፖርቹኒቲዎች በረን አንኳኩቶ ደግሞ የሚመጡበት ጊዜ አለ። ሲሚንቶ ፋብሪካ ውስጥ እንገባለን ብለን አስበን አናውቅም ነበር፣ ግን ሰዎች መጡ። ይሄ ነገር እኮ ከእናንተ መውጣት የለበትም የሚል ሀሳብ መጣ። ኦኬ ሄደን እንየው አልኩኝ። ግን ለእነሱ ሪስፔክት ለማድረግ ነው ሄደን እንየው ያልኩት እንጂ እዛ ውስጥ የመግባት ፍላጎትም አልነበረንም። በአጋጣሚ ሄደን ስንሄድ ከባንክ ያሉ ሰዎች እስኪ ባካችሁ እዩና እቺ ነገር እኔ እምቢ ከምል ሰዎችም ዲስፔክት ላለማድረግ እስኪ እዩት ነገር አለ። ስናይ በጣም አሪፍ ሆኖ ተገኘ እና ገዛ ነው። እንደየ እንትኑ ይለያያል። እንደየ በዚህ መንገድ ብቻ ነው አይዲያ የሚመጣልህ ብለህ ካልኩሌሽን የለም። በተለያየ መንገድ ይመጣል። ብዙ ጊዜ ሰዎች ቢዝነስ ሲጀምሩ በሰባቱም የህይወት ዘርፎች ራሱን ለማሻሻል እና ለመለወጥ ስኬታማ እንዲሆኑ የሚረዱት መሳሪያዎች እኛ ጋር አሉ። አንድ ሰው ኢንጂነር መሆን ከፈለገ ኢንጂነሪንግ ማጥናት አለበት። በተመሳሳይ ደግሞ አንድ ሰው ስኬታማ መሆን ከፈለገ ስኬትን ማጥናት አለበት። ብዙ ጊዜ ሰዎች ቢዝነስ ሲጀምሩ አሰ ፓርት ታይም ነው የሚጀምሩት። ሁሉን ነገር አይሰጡትም። ሪሌሽንሽፕም ይሁን በሃይማኖት በየትኛውም መንገድ ይሄ ፓርት ታይም ከገባህበት ሰክሰስፉል አይሆንም፣ የትም አይደርስም። ብዙ ጊዜ እኛ ሰው ምንድነው የሆነች ስራ አለች፣ የሆነች ፉል ታይም ምንሰራት ስራ አለች። ስለዚህ ከሷ ወጥቼ ነው ለዚኛው ስራ ጊዜ የምሰጠው ማለት ነው። ስለዚህ ፓርት ታይም ነው ወይም ደግሞ ከዚኛው ስራ ስትወጣ ኦልሬዲ ሰዓትም ሄዷል፣ ቢሮውም ተዘግቷል። ስለዚህ አንደኛው ፓርት ታይም ስራ ቢዝነስ ሰው መጀመር የለበትም ባይ ነኝ። ምክንያቱም በቃ ሁሉ ነገር ሰጥተኸው ኢነርጂን ሰጥተኸው እንትን ማለት ይችላል። አብዛኛው ቢዝነስ ፌል የሚያደርገው በሚስ ማኔጅመንት ነው። ሚስ ማኔጅመንት ኦፍ ዘ ቢዝነስ ኤንድ ሚስ ማኔጅመንት ኦፍ ዘ ፈንድ ወይም ደግሞ ያላቸውን ገንዘብ ነው። ሌላው በቂ ገንዘብ የለኝም ተብሎ ነው ቢዝነስ ውስጥ የሚገባው እና ሁል ጊዜ ጭንቅላታቸው ውስጥ ያለው በቂ ገንዘብ የለኝም የሚለው ነገር ላይ እዛ አስተሳሰብ ላይ ፎከስ እየተደረገ ፕሮብለም ሶልቪንጉን ወይም ደግሞ ፕሮዳክቱን ወይም ደግሞ ሰርቪሱን የማሻሻልና የማውጣቱ ሂደቱ አይሰራበትም።
ስለዚህ በጣም ወርቅ የሆነ ሐሳብ ይዘው ግን ግዚያቸውን ስፔንድ የሚያረጉት በቂ ገንዘብ የለኝም የሚለው ነገር ላይ ነው ስለ አንዳንድ ጊዜ ጥሩ ፕሮዳክት ላይ ያሳመረ ከወጣ እና ጥሩ ፕሮዳክት ይዘ ከመጣ ሰው ኢንቨስት ማድረግ ይፈልጋል ባንክም ኢንቨስት ሊያደርግ ይችላል ስለዚህ ሞር ፎከስ መደረግ የለበት ፕሮብሌሙ ላይ እና የፕሮብሌሙ ሶሉሽን ላይ ነው ስለዚህ በጣም ኤክሳይትድ የሚያደርገኝ የሆነም ፕሮብለም አጋጥሞን ለምሳሌ ዲቨሎፕመንት ላይ ሊሆን ይችላል አሁን ለምሳሌ ሪሰንትሊ ያጋጠመን አንድ የካላኪ ፔጋት ያይዞ በቃ ሙሉ አፕሊኬሽኑን ሰርተን ሁሉ ነገር ጨርሰን ግን እኛን የሚለየን ወይም ደግሞ ላኪ ፔን በቃ ላኪ ፔይ አንድ ሰው ስልኩ ላይ ካለ ሌላ የትኛው ኢትዮጵያ ውስጥ ያለ ፔመንት ፕላትፎርም እንዳይፈልግ ነው ምናስበው በቃ ይሄ በቂ ነው በቃ እንደዛ እንዲባል ነው የምንፈልገውና እንዴት ያችን ነገር እናረጋለን ብለን አሰብንና የተወሰኑ ሶሉሽኖችን አመጣን ግን በጣም ከባድ ነበርና ኦልሞስት በቃ አይሆንም በቃ ይሄ ነገር ድሮፕ እናርጋውች ስፔሲፊክሊ ቺኛን ኤሪያ ብለን አስበን ነበርና ቻሌንጅ ሰጥቷቸው ለልጆቹ እስኪ ይሄን ነገር ሪድ አርጉ አንብቡ ምን እንትበሉ ሌላ ነገርም ባይሰራም ኢትስ ኦኬ እና ሌትስ ፊገር አውት ኤ ዌይ ቱ ፋይንድ ኢት ቢይ ቻሌንጅ ሰጥቷቸው ምንድነው ይሄን ነገር ካረጋችሁ ይሄን ነገር አረግላችኋለሁ አይነት ነገር just to make them ምንድነው encourage ለማድረግ ማለት ነውና ሶልቭ አርጎት ማታ ደውሉልኝ እኩለ ሌሊት ላይ ደውሉልኝና እንደዚህ አይነት ነገሮች በጣም ያስደስቱኛል ለምን ይሁን መሰራት አይችልም የሚባል ነገር አልወድም በህይወቴ ምክንያቱም በቴክኖሎጂ ከሆነ መሰራት የማይችል ነገር የለም ብዬ ስለማመን ሁለተኛ ነገ የሚባል አልወድም እና ቲሞቼ ነገን ሳይሆን ለምሳሌ የሆነ ፕሮብለም መጥቶ ለምሳሌ 3 ቀን 4 ቀን ሊፈጅ ይችላል ተብሎ ዛሬ ሲያረጉት በጣም ደስ ይለኛልና ይሄ ነገ የሚባል ነገር አልወድምና ዛሬ ላይ የሚሰሩ ነገሮች ደስ ይለኛል ተስፋ ይታየኛል አንድ ነገር ምንድነው ሩዋንዳ ላይ ኒነስ ኢሳልናት ሩዋንዳ አለች አይደል በጣም የወርስ በራስ ተገዳለው ትልቅ የሆነ የዘር ጭፍጨፋ ተደርጎ የዛን አስከፊነት አይተው በጣም የሚገርም ሀገር ገንብተዋል ግን የህዝባቸው ብዛት 13 ሚሊዮን ነው በጣም ትንሽዬ ከተማ ነች በጣም ትንሽዬ ከተማ ነች ትልቅ ማርኬት የላቸውም ግን ትልቅ ተስፋ አለ እነሱ ጋር በጣም በቃ ያን አልፈው ረጅም ርቀት ይሄዱ ነው ያሉትና ኢትዮጵያን የሚያሳድገው ነጭ አይደለም ኢትዮጵያን የሚያሳድገው ኢትዮጵያን የሚወድ ኢትዮጵያዊ ብቻ ነው ስለዚህ ችግሩን እያየን መተኛት ሳይሆን ችግሩ ቢኖርም የተሻለች ኢትዮጵያ ለመፍጠር ዛሬ ላይ መስራት አለብን እሱ እንደ ሩዋንዳ መሆን የለበትም ዋጋት ከተከፈለ በኋላ አይደለም መንቃት ያለብን ሳይከፈል ነገሮችን አቮይድ አድርገን መሄድ እንችላለንና እዚህ አሁን ላይ ያለው ወጣቱ ሐላፊነት ይሄ ነው ሶ ድሪምስ ላይ ባለፈው ሰመታ ያዩዋቸው ወጣቶች ይሄን ተስፋ ይዘው ነው የመጡት አይደል ችግሩን ሳይሆን ያዩ ያሉት ተስፋውን ነው አይደል ያሉትን ችግሮች ላይ በምን አይነት መፍትሄ ይዘንለት እንምጣ ነውና ትልቅ የሆነ ተስፋ አለኝ እኔም መኛ ኢትዮጵያ የዛሬ 5 አመት ሌላ አገር ሆና ነው መጣበቃ እንደኛ ቻሌንጅ ያጋጠመዋል ብዬ አላስብም አብሶ በእኛ ሴክተር ላይ ከስምን ከዘጠኝ በላይ ክስ ስራት እስከ ግሪያ ሙከራ ድረስ ከተለያየ አቅጣጫዎች መጥተውብናል በዚህ ስምንት አመት ውስጥ ሶ ቻሌንጅ ገጥሞ ቻሌንጁን በቃ አለፍኩት ብላ የምትሄድበት መንገድ አይደለም ልክ አስፓልት መንገድ ላይ ስትሄድ ገና ከሰፈር ስትወጣ የሆነች ጉድጓድ ነገር ልታጋጥም ሊያጋጥም ይችላል የሆነ ቦታ ላይ ስትሄድ ሽፍታም ሊያጋጥም ይችላል የሆነ ቦታ ሌላ ጉድጓድ ሊያጋጥም ይችላል አይደል ፈረስም ምንም ሊገባብ ይችላል ቢዝነስም እንደዛ ነው ኤክስፔክት የምታደርገው ነገር የለም ኦፍ ኮርስ ሪስክን ካልኩሌት አድርጋ ልታቃቸው የምችላቸው አቮይድ ማድረግ የምችላቸው ሪስኮች ሊኖሩ ይችላሉ ከዛ በኋላ ግን ጣላት ከየትኛው አንግል እንደሚመጣብህ ስለማታውቅ ሁሌ ሬዲ መሆን አለብህ እኛ አሁን ለምሳሌ በጣም ብዙ በመከሰስ ነው እኛ ምን ተታወቀው ቀኛ አንድ ዲፓርትመንት አዘጋጅተናል ብዙ ከመከሳሳችን የተነሳ እኛ ራሱ የመጣን እንቀበላችኋለን የክሱን ወረቀት እስከማለስ ደርሰናልና ሰዎች ይሄን ማወቅ አለባቸው አሁን ለምሳሌ እኛ የዛሬ 69 አቆራ አካባቢ ተከሰን 2 አመት ከ5 ወር በኋላ የነበረውን ክስ አሸንፈናል ግን ይግባኝ ብለዋል ስቲል ደግሞ ፍርድ ቤት እየተመላለሰ ነው ይግባኝ ራሱ ፋይሉ በጣም ትልቅ ስለሆነ ማንንም ዳኛ ማየት አይፈልግም አንዱ ዳኛ ለአንዱ ያገላብጣል አንደኛው በየ 3 ወሩ በየ 4 ወሩ እየተባለ አመታት እየቆጠረን ነው ምን ሄደው ስለዚህ ለዛ አይነት ቻሌንጅ ራስን ሬዲ ማድረግ አለብ በቃ የመጣውን ለመቀበል ግን
ከጎል ፎከስ ካረክበት ነገር ዲስትራክት እንዳያደርጉ በቃ ፎከስ አነ ለኪ ባላይ ያላል እንደዚህ ያልክ የሚመጣብን ኳስ እየመለስክ ግን ሩጫ ወደ ጎል መሆን አለበት እንጂ ቻሌንጆች ሁሉ ጊዜ ይፈጠራሉ ስለዚህ በዛ ሬዲ መሆን አለበት እንግዲህ ዛይራይ ደሆነ 100 አካባቢ የራሱ ኤምፕሎይዎች አሉት ከኮል ሴንተር ጀምሮ ሪጂናል ኦፊስ ሱፐርቫይዘር እንደዚህ ተባብሎ ማለት ነው ከዛው እንግዲህ ወደ 93% ሴቶች ናቸው እኛ በሴቶች በጣም እናምናለን ሴቶችን ኢምፓወር ለማድረግ እንሰራለን ማለት ነው ዛይሬድ እንግዲህ አሁን ላይ ያው ከሱንም አሸንፎ ወደ ስራው አግሬሲቭሊ እየገባ ያለበት ሁኔታ ነው ያለው በዚሁ አጋጣሚ ዛይሬድን የህዝብ ለማድረግ ሼር እየሸጠን እንገኛለን እንግዲህ ይሄም እንግዲህ ሲያልቅ ወደ አሁን ላይ ባህር ዳር ጎንደር አዋሳ ሰርቪስን ሰጣለን በተጨማሪ ጅማ አዳማ ቢሾፍቱ ላይ ሰርቪስ ለመስጠት እንዲሁ እየሰራን እንገኛለን መቀሌም ባጭር ጊዜ ውስጥ እንገባለን በውሃ የተከበቡ ከተሞች ላይ ደግሞ እንደ ባህር ዳርና አዋሳ ላይ ደግሞ በእግር የሚነዱ የጀልባዎች አሉ የጀልባ ላይ ታክሲ ሶ በቀላሉ ኤርፖርት ለመሄድ አሁን በጀልባ በቴሪ ቀላል በመኪና ከመትሄድ አዋሳ ላይ እነዚህ ደግሞ ትልቅ የሆኑ ቱሪስት አትራክሽን የሆኑ ከተሞች ናቸው ባህር ዳር ላይ በጣም ትልቅ ታሪኮች አሉ 600 ዓመት በላይ የሆኑ ገዳማቶች አሉና ሰው ለማየት ይሄዳል ሶ እነዚህ ቱሪስት አትራክሽን የሆኑ ከተሞች ላይ አግሬሲቭሊ እየገባን እንገኛለን ሁለት የአፍሪካ ከተሞች ላይ መንገባለን ባጭር ጊዜ ውስጥ ሼር እየሸጠን ያለ ነው በዛ ምክንያት ነው recently cemento fabrica acquired አድርገናል አቢሲኒያ ሲሚንት የሚባል እሱም እንግዲህ ፕሮዳክሽን ጀምሯል እሱ ወደ ገበያ ላይ ገባበት ሁኔታ አለ ቻማጋ ከሚባል እርሻ አለን እሱ ደግሞ የሰሊጥ ያመረተን ጋምቤላ ላይ ኤክስፖርት እናደርጋለን ሽርሽር የሚባል ካምፓኒ አለ መኪኖችን ያስገባ ለዛይሬድ የሚያቀርብ እንዲሁም ደግሞ ቀድሞ ላዳሽ ከካሪዎች አዲስ መኪና ከፋይናንስ አገንተን ከበደርጋ አገንተን እናቀርብበት ካምፓኒ አለን ማለት ነው ሌላው አሁን ላይ ያለው ላኪ ፔ የሚባል በብሄራዊ ባንክ ወቅና ያለው የፋይናንሻል ተቋም አንደር ፎርሜሽን ነው የተቋቋመ ነው ያለው ብሄራዊ ባንክ ሚኒመም 10 ሰው ሼር እንዲገዛ ሪኳየር ያደርጋል ያ ሚስት ወንድም ምናምን ያልሆነ ሰው ኢሚዲየት ፋሚሊ ሜምበር ያልሆነ ሰው መግዛት አለበት ስለዚህ ይሄንንም ብቁ የሆኑ ይሄንን ኤሪያ አንደርስታንድ ለሚያደርጉ ሰዎች ቬት ያደረግን እየሸጥን እንገኛለን ለኢትዮጵያም አንደም ከኢትዮጵያ ውጪ ላሉ ዲያስፖራዎች ማለት ነው ሰው በዚህ አጋጣሚ ላኪ ፔ ዶት አፕ ላይ በመግባት ሼር እንዲገዙ እንጠይቃለን እኔ ብዙ ጊዜ ኤክስፔክት ማረጋቸው ነገሮች አውሶ እንደዚህ አይነት ኢቨንቶች ላይ ኢትዮጵያ ውስጥ በቃ በጣም ዲሳፖይንቲንግ ነበሩ ብዙ ቦታዎች ላይ አይደለም የባዓል እንኳን ፕሮግራም ቴሌቪዥን ላይ ሳይ ሰዎች ማይክ ሲቀባበሉ የሆነ ነገር ሲደረግ በቃ ይሄ ኦርጋናይዜሽን ወይም ደግሞ ፍሎ የለውም ኢቨንቶች ላይ እና የአይን ነገርን ሁሌ እያየው ከአመት እስከ አመት እያየው ስለነበረ ኤክስፔክቴሽኔ ብዙም አልነበረም I'll be honest እና ልክስ መጣ እናንተ ጋር የነበረው አቀባበል አገባቡ ሁሉ ነገርና እንደውም ለሌሎች ኢቨንት ኦርጋናይዘሮች ራሱ ትሬኒንግ ብሰጡ በዚህ አጋጣሚ ጠይቃለሁና በጣም ቆንጆ ነበር ፍሎው በጣም አሪፍ ነበር you guys are very professional እንዴ እንደ ወጣቶቹን መታነቁበት መንገድ ያው ነው ራሲል ሞር ማነቀው በማክያቶ ነበርና ሞር ያየውበት ነገር እናንተ ጋር በሪል ወርልድ ላይ በቴስት በተደረጉ ሰዎች እዛ ቦታ ላይ የሚደረገው ነገር በጣም ከኢቨንቱ ከጀምሮ እስከ መጨረሻው ድረስ በጣም ዌል ኦርጋናይዝድ ነበርና እናንተ ጻፈ ፈልጋል ወሮች ማስተላልፈው መልእክት እንግዲህ ብዙ ጊዜ ወጣቶች ላይ የማያቸው ትክክለኛ ያልሆኑ ኮሜንቶች አሉ ስለ ሀገር ሲወራ ማለት ነውና ኢትዮጵያ ምን አረጋችልኝ ይላሉ እንግዲህ ኢትዮጵያ ሀገር የሆነችው ሰው ሲሰባሰብ እኛ ነን ኢትዮጵያ እንጂ መሬቱ ወይም ዛፉ ለብቻው አይደለም ኢትዮጵያና ኢትዮጵያ ምን አረጋችልኝ ሳይሆን ለኔ ለኢትዮጵያ ምን አደረኩላት ብለው ራሳቸው እንዲጠይቁ ነው በዚህ አጋጣሚ የሚጠይቀው ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር አንድ ብርም ከአንድ ዶላር እኩል እናድርግ የሃንድ ቀን ፓራዳይም ሽፍት ስልጣናን አሁንን እንለጽቀው